አርእስተ ዜና ከጎንደር ወደ ጭልጋና መተማ የሚወስደው ሀገር አቀፍ መንገድ በጎንደርና አይከል ከተማ መካከለ ላይ በመትገኘው አይምባ በተደራጁ ህገወጥ ቡድኖች በመዘጋቱ የጭልጋና የመተማ ወረዳዎች ከባድ የኢኮኖሚ ቀውስ ውስጥ ገብቷል ተባለ። በላይ አርማጭ ወረዳ ከ3 አመት በፊት በህዝቡ ሙሉ ድምጽ ውድቅ የተደረገውን 69 ቀበሌን ህዝብን አስፈራርቶ የማቋቋም አባዜ በክልሉ መንግስት ተልእኮ ሰጭነት በወረዳው የብልጽግና ጽፈት ቤት እንደገና እንዳዲስ ተጀምሯል። በተባበሩት መንግስታት ጥላ ስር በሰላም አስከባሪነት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ከሱዳን አብየ ግዛት ሊወጣ መሆኑ ተሰማ። ኢትዮጵያ በመጣኔ ሀብት ታዳጊ ለሆኑ ሀገራት ከፈቀደችው የአፍሪካ እድገትና ተጠቃሚነት አግዋ ልትሰረዝ እንደምትችል አሜሪካ አስታወቀች። ጤና ይስጥልኝ። ይህ ጃኖ ቅማንት ሚዲያ ነው። የዕለቱን አጫጭር ዜናዎቻችን አርዕስቶችን በማስቀደም ጀምረናል። ወደ ዝርዝሩ አልፋለሁ። ከጎንደር ወደ ጭልጋና መተማ የሚወስደው ሀገር አቀፍ መንገድ በጎንደርና አይከል ከተማ መካከለ ላይ በመትገኘው አይምባ በተደራጁ ህገወጥ ቡድኖች በመዘጋቱ የጭልጋና የመተማ ወረዳዎች ከባድ የኢኮኖሚ ቀውስ ውስጥ ገብቷል ተባለ። መንገዱ ሆን ተብሎ የክልሉ መንግስት ባደራጀው ኃይል የተዘጋ ሲሆን ወደ ጭልጋና መተማ የሚሄዱ የዕለት ፍጆታና ሌሎች ኢኮኖሚያዊ ግብአቶች በትራንስፖርት ችግር ምክንያት እንዲቋረጡ ተደርጓል። አልፎ አልፎም በድፍረት ወደ የትኛው ማቅጣጫ ለማለፍ የሚመጣ መኪና ካለ የየትኛውን ብሔር ተወላጅ ሁን የጁንታ ተላላኪ ለሆነ ህዝብ እንዴት ቃት አሳልፋለ በሚል አግተው ብር ከመቀበላቸውን ባሻገር ከፍተኛ የሰብአዊ መብት ጥሰት እንደሚፈጽሙበት ከአካባቢ የደረሰን መረጃ ያመለክታል። የትራንስፖርት ችግር ብቻም ሳይሆን በተለይም አይከል ከተማ የውሃ አገልግሎት ተቋርጦ ወራተን ያስቆጠረ ሲሆን ሌሎች የህዝብ አገልግሎት መስጫ ተቋማት እንደ ባንክ፣ ጤና ጣቢያና ማህበራት የመሳሰሉ ድርጅቶች ስራ ቢጀምሩም ስራ ጀመሩ ለማለት ካልሆነ በስተቀር ህዝብ አገልግሎት እየሰጡ አይደለም ተብሏል። እንደ ኗሪዎቹ ገለጻ የክልሉ መንግስት ለህዝብ አገልግሎት ሰጪ በሆኑ መሰረተ ልማቶች ላይ ከፍተኛ ጉዳት በማድረስና በተደራጀ ሌባ በማዘረፍ ህዝቡ በረሃብ እንዲቀጣ እያደረገም ነው ተብሏል። የወረዳው ሆስፒታልም ከፍተኛ የማቴሪያልና የመድኃኒት እጥረት እንደገጠመውና አደጋ ውስጥ መሆኑን ባለፈው የዜና ወጃችን መዘገባችን ይታወሳል። በላይ አርማጮ ወረዳ ከ3 አመታት በፊት በህዝቡ ሙሉ ድምጽ ውድቅ የተደረገውን 69 ቀበሌን ህዝብን አስፈራርቶ የማቋቋም አባዜ በክልሉ መንግስት ተልኮ ሰጭነት በወረዳው ብልጽግና ጽፈት ቤት እንዳዲስ ተጀምሯል። ለዝርዝሩ ጊዮን ንጉስ። አሁን ያለውን ሀገራዊ ቀውስ ተከትሎ በቅማንት ህዝብ ላይ ጦርነት እንዲከፈት በአካባቢው የጁንታ ተላላኪ የቅማንት ኮሚቴ አለ በማለት በህዝቡ ላይ ጦርነት እንዲዘመትበትና አካባቢውን የጦርነት ቀጠና ለማድረግ የታሰበ ይመስላል። የአካባቢው ተወላጅ የሆኑ አመራሮች ህዝቡ እንደማይቀበላቸው እያወቁ አጀንዳውን ወደ ህዝቡ ይዘውት ወርደዋል። አጀንዳውንም የዘረጉት በላይ አርማጮ ወረዳ ውስን ቀበሌዎች ሲሆን ኮሚቴው ጥያቄው ተመልሶ ማደሩን እያወቀ አልተመለሰም በማለት ህዝቡን የሚያስጨፈጭፈው ከህዋት ጋር አብሮ ለመስራት ነው ሲሉ ህዝቡ የወከለውንና መንግስት ሲያሳድደው ህዝብ ውስጥ የሚደበቀውን ኮሚቴ ጥላሸት ሲቀቡ ተስተውለዋል። አክለውም በጠቅላይ ሚኒስትሩ አቅጣጫ መሰረት 69 ቀበሌ እንዲቋቋም ለአርማጮ ወረዳ ፈቃደኛ ሲሆን ሌላው አካባቢ ያለው ጽንፈኛ ቅማንት እንዲቋቋም አይፈልግም በማለት ከአንድ ቅማንት ሁለት ቅማንት ለመፍጠር ሲታትሩ መሰንበታቸው ከህዝቡ ያገኘነው መረጃ ያመላክታል። ይሁን እንጂ ባሰቡት ልክ ህዝቡ የሚጭበረበር ሆኖ ባለመገኘቱ ሙከራው ሳይሳካላቸው መቅረቱን መረጃዎቹ አልደበቁም። እንደ መረጃ ሰጪዎች ከሆነ አንዳንድ አበል የለመዱ የቀበሌ አመራሮች ካልሆኑ በስተቀር አብዛኛውን የቀበሌ አመራር በህዝቡ ጥያቄ ጉዳይ እንደማይደራደር አቋሙን አሳይቷል ብለዋል። በተባበሩት መንግስታት ድርጅት ጥላ ስር በሰላም አስከባሪነት ተሰማርቶ የሚገኘውና ከፍተኛ ቁጥር ያለው የኢትዮጵያ መከላከያ ሰራዊት ከሱዳን አብየ ግዛት ሊወጣ መሆኑ ተሰማም። በኢትዮጵያ ውስጥ የእርስ በርስ ጦርነት መከሰቱን ተከትሎ ኢትዮጵያ በሱዳን ድንበር አካባቢ አስፍራው የነበረውን ጦር ወደ ትግራይ ክልል ስታዘምት ሱዳን በኢትዮጵያ ተይዘውብኝ ነበር ያለቻቸውን ግዛቶች በቁጥጥሯ ስር አውላ ወታደሯን ማስፈሯ ይታወቃል። ይህን ተከትሎም በሁለቱ ሀገራት መካከል ቅራኔ በመፈጠሩ ምክንያት
ከወራት በፊት የሱዳን የውጭ ጉዳይ መስሪያ ቤት የኢትዮጵያ ሰራዊት በምዕራባዊ ሱዳን ድንበር አካባቢ እየተጠናከረ ባለበት ጊዜ ስትራቴጂክ በሆነው የሱዳን ማዕከላዊ ቦታ ላይ የኢትዮጵያ ሰራዊት እንዲኖር መፍቀድ ምክንያታዊ አይሆንም በማለት የመንግስታቱ ድርጅት በስሩ ያሉትን የኢትዮጵያ ሰላም አስከባሪ ወታደሮች እንዲያስወጣ ጥያቄ አቀረቡ ነበር። ይህን ተከትሎም የሱዳን የውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማሃዲ ከተባበሩት መንግስታት ጋር ውይይት እንዳደረገና የኢትዮጵያ ሰላም አስከባሪ ወታደሮች በቀጣይ 3 ወራት ከአብየ ግዛት እንዲወጡ ከተባበሩት መንግስታት ድርጅት ጋር ስምምነት መድረሳቸውን የሱዳን መንግስት የዜና ወኪል የሆነው ሱና ዘግቧል። ዘገባው የቢቢሲ አማርኛ ነው። ኢትዮጵያ በመጣኔ ሀብት ታዳጊ ለሆኑ ሀገራት ከፈቀደችው የአፍሪካ እድገትና ተጠቃሚነት አገዋ ልትሰረዝ እንደምትችል አሜሪካ አስታወቀች። አሜሪካ ለአፍሪካውያን ታዳጊ ሀገራት የፈቀደችው ምርቶችን ከቀረጥ ነጻ ወደ ሀገሯ የማስገባት ፈቃድ ልትከለከል እንደሆነም ታውቋል። አገሪቱ ይህን ክልከላ ለመተግበር ያስገደዳትም የኢትዮጵያ መንግስት በትግራይ ክልል በንጹሃን ዜጎች ላይ በፈጸመው የሰብአዊ መብት ጥሰት ምክንያትም ነው ተብሏል። አብይ አህመድ ትግራይ ላይ እየፈጸመው ያለውን ውድመት በአስቸኳይ ካላቆመ ሀገሪቱ በቢሊዮን የሚቆጠሩ ዶላሮችን ልታጣ እንደምትችል ማሳውቃለች። ኢትዮጵያ የአገዋ ተጠቃሚነት መመዘኛውን አሟልታ የተመዘገበችው እንደ አውሮፓውያን አቆጣጠር ነሐሴ 2001 ዓ.ም ምረት እንደነበር የሚታወስ ሲሆን የተጠቃሚነት መመዘኛውም ገበያ መር ኢኮኖሚ፣ የአይምሮ ባለቤትነትን መጠበቅ፣ የህግ የበላይነትንና የፖለቲካ ብዝሃነትን ማክበር፣ የንግድ እንቅስቃሴዎችን ከመሰናክሎች ማጽዳት፣ ሙስናን ለመዋጋት መጣር፣ ድህነትን ለመቀነስ ያለሙ ፖሊሲዎች መኖር፣ የጤናና የትምህርት ድሎችን ማሳደግና ተደራሽ ማድረግ፣ የሰብአዊና ሰራተኞችን መብት ማክበርና የህፃናት ጉልበት ብዝበዛን ማስወገድ የሚሉት ናቸው። ዜናው አበቃ። መልካም ምሽት።